ከቻይና ውሃን ከተማ የተነሳው የኮሮና ቫይረስ ወረርሽኝ ዛሬ 213 ሀገራትና ድንበሮችን አዳርሷል እንዴት በፍጥነት ከአንድ አገር ወደ ሌላው አገር ተዛመተ ከተባለ በአብዛኛው ቫይረሱን ተሸክመው በሚጓዙ ሰዎች አማካኝነት ነው አንዲት ከተማ ወይም አንዲት አገር ከሌሎች ጋር ያላት ትስስር በጨመረ ቁጥር ተጋላጭነቷም በዚያው ልክ ይጨምራል እንደማለት ነው ቫይረሱ እንደ ኒውዮርክ ፓሪስ ለንደን ያሉ ታላላቅ የንግድ የባህልና ቱሪዝም መናኸሪያዎች በፍጥነት መግባቱና እንደ ሰደድሳት መዛመቱ የማያስገርመው ለዚህ ነው በየአመቱ ከ110 ሚሊዮን በላይ ሰዎች ወደ ኒውዮርክ ከተማ ይበራሉ ከ180 ሚሊዮን በላይ ሰዎች ደግሞ ወደ እንግሊዟ መዲና ሎንዶን ይበራሉ ከእነዚህ ሁሉ ተጓዦች የተወሰኑት ኮሮና ቫይረስን ተሸክመው መሄዳቸው የማይቀር ነው ግራ የሚገባው ግን ኮሮና ቫይረስ ነዋሪነታቸውን በትንንሽ ደሴቶች ያደረጉ ሰዎችና በአማዞን ጫካ ውስጥ የሚኖሩ ጎሳዎችን ሳይቀር እንዴት አጠቃሚ የሚለው ነው ለምሳሌ ትናንሾቹ የፓስፊክ ደሴቶች ምንም እንኳን ከተቀረው ዓለም እጅግ የተነጠሉ ቢሆኑም በኮሮና ቫይረስ ከመጠቃት ግን አላመለጡም የኮሮና ቫይረስ በእነዚህ ሀገራት በከፍተኛ መጠን ከተሰራጨ ከሀገሪቱ አቅም የተነሳ ከፍተኛ ጉዳት ማድረሱም የማይቀር ነው በተለይ እንደ ማርዝቤና ሆኒያራ ወደብ ያሉ አርባ በመቶ ህዝባቸው በተጨናነቁ መንደሮች በሚኖርባቸው አካባቢዎች ባህላዊ ርቀት ማስጠበቅ እጅግ ፈታይ ነው የማኅበረሰቦቹ ባህላዊ ልማድም ለአካላዊ ርቀት ሌላኛውን ቅፋት ነው በእነዚህ ደሴቶችና ከዓለም ተነጥለው በሚኖሩ ጎሳዎች አካባቢ ያሉ ነባር በሽታዎችም የወረሽኙን አስጊነት ይጨምሩታል ኮቪድ-19 የመተንፈሻ አካላትን የሚያጠቃ በሽታ ነው ስለዚህም በመተንፈሻ አካላቶቻቸው ላይ ነባር በሽታዎች ለነበሩባቸውና ሌሎች ከባድ በሽታዎች አቅማቸውን ላዳከሙባቸው ሰዎች ይበልጥ አደገኛ ነው በፓስፊክ ደሴቶች የሚገኙ ሀገራት ደግሞ ቀድሞም ተላላፊ ባልሆኑ ከባባድ በሽታዎች ይጠቃሉ ለምሳሌ በፊጂ ከሚከሰተው ሞት 84 በመቶን የሚሸፍኑት ስኳርና ልብ ድካምን የመሳሰሉት ተላላፊ ያልሆኑ በሽታዎች ናቸው በፓፓዋ ኒው ጊኒ የሳምባና ቀርሳ በሽታ ስርጭት መጠን ከዓለም አቀፍ የስርጭት መጠኑ ከሶስት እጥፍ በላይ ይጨምራል ስለዚህ አንዴ ወረርሽኙ ከገባ ወደ ሞት የሚያምሩ ሰዎች አሃዝ ከሌሎች ሀገራት ይብሳል ማለት ነው ያ ብቻም አይደለም እንዲያውም በእነዚህ የደሴት ሀገራት የወረርሽኙ ጉዳት ከጤናው ይልቅ ኢኮኖሚያዊ ተጽዕኖ አይሏል ሀገራቱ ባላቸው የመሬት አቀማመጥ ምክንያት ምጣኔ ሀብታቸው በቱሪዝም ላይ የተመሰረተ ነበር የወረርሽኙን መከሰት ተከትሎ ግን ቱሪዝም ሙሉ በሙሉ ሊባል በሚችል ደረጃ ቆመዋል በቱሪዝሙ ላይ ተንጠልጥሎ የነበረው የእነዚህ ደሴቶች ኢኮኖሚም ክፉኛ ተጎድቷል ለመሆኑ እነዚህ የደሴት ሀገራት በኮቪድ-19 ወረርሽኝ ዘመን እንዴት ሰንብተው ይሆን በደቡባዊ የፓስፊክ ውቅያኖስ አቅራቢያ ከምትገኘው የፊጂ ደሴት ጀምረናል ሺህ አካባቢ ሰዎች ለሚኖሩባት ይህጂ ትንሽዬ ሀገር ቱሪዝም ዋና ኢኮኖሚ ምንጯ ነው የሀገሪቱ መንግስት ኮሮና ቫይረስ ወደ ሀገሪቱ እንዳይገባ ሲል ከፈረንጆቹ የካቲት 3 ጀምሮ ድንበር ላይ የሚያደርገውን ቁጥጥር አጠነከረ በወቅቱ የወረርሽኙ ዋና ማዕከል ወደ ነበረችው ቻይና ተጉዞ የነበሩ የውጭ ሀገር ዜጎች ለ14 ቀናት ወደ ሀገሯ እንዳይገቡ አገደች በአየር መንገዷ የሚያልፉ ተጓዦችን ሙቀት መለካትን ጀመረች ይህ ጥረት ወረርሽኙ ወደ ሀገሯ እንዳይገባ ለማድረግ ነበር ጥረቱ ግን ወረርሽኙን ወደ ሀገሪቱ ከመግባት አላገደውም ቁጥጥሯን ካጠናከረች ከአንድ ወር ተኩል በኋላ በፈረንጆቹ መጋቢት 19 የመጀመሪያውን የኮሮና ቫይረስ ታማሚ ሪፖርት አደረገች ታማሚው ከሳን ፍራንሲስኮ በፊጂ አየር መንገድ ወደ ሀገር ውስጥ የገባ የፊጂ ዜጋ ነው ከሁለት ቀናት በኋላ ሁለተኛዋን የኮሮና ቫይረስ ታማሚ ሪፖርት አደረገች ታማሚዋ የመጀመሪያው ታማሚ እናት ነበሩ ይህንን ተከትሎ የሀገሪቱ ጠቅላይ ሚኒስትር ወደ አሜሪካ አውሮፓና ዩናይትድ ኪንግደም ተጉዘው የነበሩ የውጭ አገር ዜጎች ወደ ፊጂ እንዳይገቡ እገዳጣሉ በተጨማሪም ወደ ፊጂ የሚገቡ ተጓዦች ለ14 ቀናት በለይቶ ማቆያ እንዲቆዩ ተወሰነ የመጀመሪያው ታማሚ በተገኘ ማግስት ሁለተኛዋ ትልቅ ከተማ በሆነቸውና ታማሚው በተገኘባት ላቱካ ትምህርት ቤቶችን ጨምሮ ከፋርማሲና መሰል ቦታዎች ውጪ ያሉ የንግድ ተቋማት ተዘጉ የአገሪቱ አየር መንገድ ሁሉንም የዓለም አቀፍ በረሮች ሰርዞ አውሮፕላኖቹን አሳረፈ የአገሪቱ መንግሥት አፋጣኝ እርምጃዎች ምስጋና ይግባቸውና ኮሮና ቫይረስ በፊጂ የተፈራውን ያህል አልተሰራጨም በፈረንጆቹ ሰኔ አምስት በሆስፒታል ህክምናቸውን ሲከታተሉ የቆዩት የመጨረሻ የኮሮና ቫይረስ ታማሚዎች አገግመው ወጡ ይህን ተከትሎም የሀገሪቱ ጠቅላይ ሚኒስቴር ፊጂ ከኮሮና ቫይረስ ነጻ ሀገር መሆኗን አወጁ ነገር ግን ሀገሪቱ ከኮሮና ቫይረስ ነጻ ሆና ከአንድ ወር በላይ መቆየት አልቻለችም በፈረንጆቹ ሐምሌ ስድስት ሌላ ተጨማሪ የኮሮና ቫይረስ ታማሚን ሪፖርት አደረገች ያም ሆኖ የኮሮና ቫይረስ ፉጂን ብዙም አልፈተናትም የፕሮግራም እስከተሰናዳበት ሰዓት ድረስ በፊጂ 27 ሰዎች ብቻ ናቸው በኮሮና ቫይረስ የተያዙት ምንም ሞትም አላስመዘገበችም ወረርሽኙ የዜጎቿን ጤና አደጋ ላይ አይጣልባት እጂ መጣኔ ሀብቷን ግን ክፉኛ ጎርቶታል። በተለይ ለጠቅላላ ሀገራዊ ምርቷ 40 በመቶ አበርክቶ ያለው የቱሪዝም ዘርፏ አደጋን ዣቦበት ከርሟል ቱሪዝም ለፉጂ እንደ ስትንፋስ ነው 150 ሺህ ዜጎቿ ወይም ከስድስት ፉጂያውያን አንዱ በቀጥታም ሆነ በተዘዋዋሪ መተዳደሪያቸው ቱሪዝም ነው ፊጂ ባሳለፍን የፈረንጆቹ ዓመት ብቻ ያስተናገደችው የጎብኚዎች ቁጥር ከጠቅላላው የህዝብ ብዛቷ ጋር ተቀራራቢ ነው ከኮሮና ቫይረስ መከሰት በኋላ ግን የሀገሪቱ አየር መንገድ ፊጂ ኤርዌይስ 95 በመቶ በረራውን አቁሟል የፊጂ ሆቴልና ቱሪዝም ማህበር ባወጣው መረጃ መሰረትም 279 ሆቴልና ሪዞርቶች ተዘግተዋል ይህንን ተከትሎም 250 የሀገሪቱ ዜጎች ስራ አጡነዋል ይህን የቱሪዝም ዘርፍ ክፉኛ መጎዳት ተከትሎም ለ 10 ር ተከታታይ ዓመታት ዕድገት ያስመዘግበው የሀገሪቱ ኢኮኖሚ በ2020 ከፍተኛ ውድቀት ሊያጋጥመው እንደሚችል የሀገሪቱ ማዕከላዊ ባንክ አስታውቋል ከካሪቢያን ቀጠና ሀገሮች አንዷ ወደ ሆነችው ወደ ቤሊዝ ደግሞ ደረስን ቤሊዝ ወደ 400 ገደማ ህዝብ የሚኖርባት ሲሆን ከሜክሲኮ በስተ ደቡብ ምስራቅ ከጓቲማላ በስተ ምስራቅ ትገኛለች የካሪቢያን ባህር ደግሞ በስተ ምስራቅ ያዋስናታል በፈረንጆቹ መጋቢት 23 ከሎስ አንጀለስ የተመለሰች ሴት የቤሊዝ የመጀመሪያ የኮሮና ቫይረስ ታማሚ ሆና ተመዘገበች የመጀመሪያዎቹ ጥቂት ታማሚዎች ከተገኙ በኋላ የአገሪቱ ፕሬዚዳንት ዲያን ባሮ የመጀመሪያው ታማሚ በተገኙባት ሳን ፔድሮ ከተማ የአስቸኳይ ጊዜ አዋጅ አወጁ በከተማ በምትገኘው የአምበርገርስኪ ደሴት ነዋሪዎችም በአስገዳጅ ኳረንቲን ስር እንዲሆኑ ተደረገ አስፈላጊና ግድ ካልሆነ በስተቀር ሁሉም ሰራተኞች በቤታቸው እንዲሰሩም ተወሰነ ከዚህ በተጨማሪም ቤሊዝ ድንበሮቿን ዘጋች ከቃማ ማመላለሻ አውሮፕላኖች ውጪ ሁሉንም አውሮፕላኖች ወደ መሬት አሳረፈች የመጀመሪያዋ ታማሚ ከተገኙ ከሰባት ቀን በኋላ በመላ ሀገሪቱ የአስቸኳይ ጊዜዋች ታወጀ ባለፉት ሰላሳ ቀናት ወደ አውሮፓና አንዳንድ የእስያ ሀገራት የተጓዙ ውጭ ሀገር ዜጎች ወደ ሀገር ውስጥ እንዳይገቡ ታገዱ የጉዞ ወገዳው ለሀገሪቱ ጥቅል ሀገራዊ ምርት 449 በመቶ የሚያበረክተውን የቱሪዝም ዘርፍ ክፉኛ ስለሚጎዳ ለሀገሪቱ ምጣኔ ሀብት መልካም ዜና አልነበረም በስታቲስታ መረጃ መሰረት ቤሊስ በዚህ ዓመት የምታስተናግደው የጎብኚዎች ቁጥር ከባለፈው ዓመት በግማሽ ከቀነሰ ጥቅል ሀገራዊ ምርቷ በ7 በመቶ ሊቀንስ ይችላል የጎብኚዎች ቁጥር በ75 በመቶ ከቀነሰ ጥቅል ሀገራዊ ምርቱ ከባለፈው ዓመት በ1155 በመቶ ሊወርድ ይችላል ይህንን ፍራቻ ይመስላል ከመጪ የፈረንጆቹ ነሐስ 15 ጀምሮ ቤሊዝ የቱሪዝም ዘርፏን እንደገና እንድትከፍት እንድታስብ ያደረጋት ሀገሪቱ ጎብኚዎችን እንደገና ስትቀበል ጎብኚዎች ባለፉት 72 ሰዓታት ተመርምረው ከኮቪድ-19 ነፃ መሆናቸውን ማረጋገጫ ማቅረብ ይጠበቅባቸዋል በተጨማሪም ተጓዦች ወደ አውሮፕላን ከመግባታቸው በፊት የወረርሽኙን ስርጭት ለመከታተል በሀገሪቱ የተሰራውን የስልክ መተግበሪያ ወይም አፕሊኬሽን ስልካቸው ላይ መጫን ይኖርባቸዋል ሙቀትን መለካትና የአፍና አፍንጫ ጭንብል ማድረግም ሌላኛው የተጓዦች ግዴታ ነው በተጨማሪም ለሚመጡት ጎብኚዎች አገልግሎት መስጠት የሚችሉት በሀገሪቱ መንግሥት ወርቃማ የእውቅና ማረጋገጫ ምስክር ወረቀት የተሰጣቸው ሆቴሎች ብቻ ናቸው ስለ አማዞን ነባር ጎሳዎች ደግሞ እናንሳ ከደሴት ነዋሪዎች በተጨማሪ በአማዞን ጫካ ውስጥ የሚኖሩት ነባር ጎሳዎችም ከኮሮና ቫይረስ ወረርሽኝ ማምለጥ አልቻሉም በደቡብ አሜሪካ ያለው የኮሮና ቫይረስ ታማሚዎች ቁጥር 8 ሺህ እያለ በብራዚል ኮሎምቢያ ኢኳዶርና ፔሩ የሚኖሩ ነባር ጎሳዎች ወረርሽኙን ፍራቻ ወደ ጫካና ተራራዎች መሸሽ ጀምረው ነበር በፔሩ ከሚኖሩ የናሁዋ ጎሳዎች መካከል ቢያንስ ስድስት ሰዎች በኮሮና ቫይረስ ሳያዙ እንዳልቀረ ከቀናት በፊት ዘጋርዲያን አስነብቧል እነዚህ ጎሳዎች ከተቀረው ዓለም ጋር ለመጀመሪያ ጊዜ የተገናኙት በ1980ዎቹ አጋማሽ ነበር በዚህ ወቅት ጉንፋን ኢንፍሉዌንዛ እና የመተንፈሻ አካላት በሽታዎች ግማሽ ያህሉን የጎሳ ህዝብ አጽፍተውታል በብራዚልም የኮሮና ቫይረስ ወረርሽኝ ከ38 በላይ ነባር ጎሳዎችን አጥቅቷል ወረርሽኙ ከሌላ ዓለም በሚመጡ በሽታዎች የመጠቃት ታሪክ ያላቸውን እነዚህን ጎሳዎች ስጋት ውስጥ ከቷቸዋል እነዚህ ነባር ጎሳዎች ከመንግስት የሚገባንን ትኩረት አላገኘንም በሚል ሲቃወሙም ነበር ከእነዚህ ነባር ጎሳዎች መካከል ምን ያህሉ የኮሮና ቫይረስ ታማሚዎች እንዳሉ አይታወቅም የሰብዊ መብት ተሟጓቾች ግን አጠቃላይ በአማዞን ጫካ ውስጥ ከሚኖሩ ጎሳዎች መካከል ከ15000 በላይ ሰዎች በቫይረሱ ሳይያዙ እንዲሁም 500 የሚደርሱትም ህይወታቸው ሳያልፍ እንዳልቀረ ይናገራሉ እነዚህ የሰባዊ መብት ተሟጓቾች ወረርሽኙ በአቅራቢያቸው ሆስፒታል ማግኘት የማይችሉትን ጎሳዎች ክፉኛ ሊያጠቃ እንደሚችልም ማስጠንቀቅ ያዙ ሰነባብተዋል እነዚህ ነባር ጎሳዎች በመንግስታት ችላ ቢባሉም የደግነት እጃቸውን የሚዘረጉላቸውን ግን አላጡም ከእነዚህ መካከል ሲድናዊቷ የአካባቢ ጥበቃ ተሟጋጅ ግሬታ ተንበርግ አንዷ ናት ግሬታ ከጎልበንኪያን ፕራይስ ፎር ሁማኒቲ ካሸነፈችው የአንድ ሚሊዮን ዩሮ ሽልማት ቀንሳ መቶ ሺህ ዩሮ ለእነዚህ ነባር ጎሳዎች እርዳታ ለግዛለች። ወረርሽኙ በዓለም ብሎም በሀገር አቀፍ ደረጃ ያለው ስርጭት ከዕለት ዕለት እየጨመረ ነው እንኳን ከተማው ለሚኖሩ በደሴቶችና በጫካ ውስጥ ተለይቶ የሚኖሩትም ከስርጭቱ ሊያመልጡ አልቻሉም ይህነኝህን ከዓለም ተለጥነው የሚኖሩ ማኅበረሰቦች ተግዳሮት የከፋ የሚያደርገው ከጤና ተቋማትና ከመረጃ ተገልለው መኖራቸው ነው በዚህ ከግለሰብ እስከ ሀገር ያለው ትኩረት ወደ ራስ ጓዳ በሆነበት ሰዓት በሁሉም ሀገራት ይበልጥ የሚጎዱ ማኅበረሰቦች መኖራቸው የሁሉም ሀቅ ነው ስለሆነም ለእነዚህ ተጋላጭ ወገኖች አለንላችሁ ልንላቸው ይገባል በጤናና በመተሳሰብ ቆዩልን አሻም